አይደለ ብዙ ደክመ ብዙ ሰርተ ብዙ አጣለ አይደለ ታገልክ እንዴ ብሏል አንተ ከዚህ በፊት የቸርች መሪ ነበርክ የኮየር አገልጋይ ነበርኩ ኮየር አገልጋይ አሁን አቆመሃል አቆም ያለኝ አዎ አንዴ ኮየር ቤተ ክርስቲያን ሲቃጠል ምን ተፈጠረ እናንተ ጋር እኛ ጋር ሲቃጠል እኔ ቸርቹ ተቃጠለ ቸርቹ ተቃጥሎ በዛ ውስጥ ላይ ሰባት ኮብልስቶን ድንጋይ ነው ጀርባዬ ላይ ያረፈው ለጌታ በደንብ ጨበጨባ ጌታ ክብር ለማን ላስረዳ እስቲ አሜን አሜን አሁን ጌታ መቃጠሉ አይደለም በወንገል ምክንያት ያገኘው መከራ ሲቃጠል ይሄው በጌታ ፊት ይሄንን ሽማግሌ አልተናገረም ራሱ አልተናገረም ቀጥታ ጌታ ምናገረ እስቲ አሜን አንዳንዴ በእኛ ላይ የመጣ መከራ ጌታ ቆይ ይናገራል ይሄ ሰው ድንጋይ ሰው ነው የሚያቀው ቃል ወት ቤተክርስቲያን ሐላባ ላይ ሲቃጠል ባንተ ላይ የመጣ መከራ አለ ጌታ ቆሜ አታጨበጭም አንተ እግዚአብሔር ሰው ጌታ ተመስገን ያለ ጭብራ ሃሌሉያ ዛሬ ትንቢት ወደን ድልቁ ነገር ቤተ ክርስቲያኑ ሲቃጠል ባንተ ላይ መጣው ጉዳይ አይቻለ ጌታ ምን አጋጠመ አንተ ሲባል ሴንት ድንጋይ መጥቷልከ ሰባት ኮብልስቶን ድንጋይ ማለት ነው አህ መንገድ የሚሰሩት ሰባቱም ጀርባዬ ላይ አረፈ ከዛም ደግሞ ሞተሬን ላቃጥሉ ወደ 13 ሞተር ከተሰበሰበበት እንግዲህ ቸርቹ ሲቃጠል ሞተሬን ዞር ብዬ ሲያይ የኔንም ላቃጥሉ አጋድመውት ዞር ብዬ ሲያይ ሞተሩ ተጋድመዋል ፊት ለፊት ኮፎኑ ተሰብሯል ላጣርጌ ሞተሩን ይዤ በሽንት ቤት በኩል በተተሰበረው በኩል አወጣውኝና ተመልሼ መጣውኝ ወደዛው አሁን ቸርች አንተ አቆመሃል አይ ቸርች መግባቱን አላቆምኩም ኮየር ላይ ማገልገሉን አቆሚያለሁ እኮ ማገልገሉን ያቆምከው አህ በቃ ይሄ ነው ዛሬ ጌታ ምናገደው በድንገት የወደቀው ነገር ትላንትና የተመታበት ወንገል በድንገት የተባልከው ወንገል አሁን ጸጋ ቀርቷል ማይ ቦታ ቀረ ይሄ ነው ያው በጌታ ፊት አስቦ ሳይሆን በድንገት የቀረ ነገሮቻችሁ ከዛሬ ጀምሮ ወደ እጃችሁ ይገባል አሜን ለአንዳኑ ጸጋ ይመለሳል አሜን ጤና ይመለሳል አሜን ያጣችሁ ጉዳይ ሁሉ ይመለሳል አሜን ይሄን ብቻ አይደለም በህክምና ምክንያት ያጣችሁ አካላት ካለ ራሱ አሁን ይመለሳል አሜን አራጉበትሽ ይመለሳል አራኩላለት ይመለሳል አራማሐጸር ይመለሳል ያጣችሁ ጉዳይ ሁሉ ወደ እናንተ ይመለሳል ከገባ እንግዲህ ይግባ ከላንተ ጊዜ ደርሷል አሜን ሂድ ተገለጠ በትልቅ ጸጋ ተገለጠ አንተ አትያስ ይሳካል አንድ ሰው ለጌታ ክብር ለታጽም ሰባ ያን ቆምስቲ እንዴት ነሽ ዛሬ አንቺ እንኳን መጣሽ አሜን ዛሬ በስቲ ዛሬ እዚህ ቤት መጥቻለሁ በኔ ምክንያት በኔ ምክንያት አንተ ካሳ አንተ ካሳ አንቺ ሰላም አንቺ ሰላም ነይ ውጪ እዚህ ጋር I'm not afraid.
ያንቺ አላማሽ ዛሬ ጉባኤ ሲያልቅ ሐዋርያን በግል አገኘቼ ጌስታውስ ገብቼ አይምትዩ ትክክል እሱ ያንቺ አላማ ነው ግን ግዜሽ አሁን ደርሷል አሁን አሁን ዲሆናል የመጀመሪያ ይሄ ጉባኤ ሁሉ ይስማ እንዲያርግና የጠፋ ወንድሜ ወይ ና ወይ ጌታና ቆይ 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 የጠፋ ወንድሜ በይ የጠፋ ወንድሜ አንተ አዝማች አሰፋ በጀንዴ ያስኩና ማወራ ያው በጌታ ፊት አለኝ ጌታ ወንድሟ በህይወት አለ አሜን በጣም ይገርመኝ ልንገርሽ ላንቺ በህይወት ያለ የጠፋ ወንድምና በህይወት ያሉ አሁን ያሉ ወንድሞችና እህቶች ሁሉ ከጌታ ውጪ ስለሆኑ ሁለት ተጨነቂያለሽ አንቺም በጌታ ሆነሽ በዛ በኩል ውጊ ያለ በዛ ውጊ ያለ ከቤት ውጊ ያለ ሁሉ አንቺ አልቻለሽ እግዚአብሔር ሰው ትክክል አሁን እንዴ ነው የሚሆነው ይሄ ጉባኤ ሁሉ ይስማ ከወንድምሽ ጋር እዚህ ተቆሚያለሽ አሜን ሁለተኛ ጉዳይ ልንገርሽ ታመታርክ ዋይ ያክሳራ ሰው ትግክነታ አንግ እንደዚህ ወደ ነጂሽ እንዲያርክ ሐዋርያው በይኝ ሐዋርያው አንተን ወድጄ አንተን ወድጄ አልከሰርኩም በይ አልከሰርኩም አልከሰርኩም ድገምስቲ አለኝ ጌታ ንግራት ያለኝ ነው አሜን ዝምብሽ እለለለ ያርሽ ዝምብሽ ደርሰሽ ነው ወደዛ ደርሰሽ ለጌታችን ተባለ ታገብ አልመጥና ለክሶ ማታብ ሆ ወአንተስ ታውና ሁሉ ቻዩ ጌታ ታዩ ጌታ ሃሌሉያ እሰይ እንኳን ደስ አለሽ አሜን ያጂ እግዚአብሔር ሆይ እግዚአብሔር ሆይ ከባረከኝ ከባረከኝ ጤነኛ ልጅ ይዤ ጤነኛ ልጅ ይዤ እዚህ ቤት ቆሜ እዚህ ቤት ቆሜ ለምስጋና እቆማለሁ ለምስጋና እቆማለሁ ايه بتشاي ده عندنا ملا فاميلي تورشيالش بيتاجي بس عند ساي كله جيتان يتقبلها يام بتشاي ده بكبر بحايل تنشيالش امين انت متكبينش امين اني بسين وانغلي سبكالو وانغلي سبكالو تنبت يناغرالو تنبت يناغرالو اغانين تاوطالو اغانين تاوطالو بفوز اغلغلالو بفوز اغلغلالو بنا ايج بزوج بنا ايج بزوج لجي ولدالو لجي ولدالو كزاره جمروك كزاره جمرو بي በእኛ ቤት ጭንቀፋ አይሰራም በእኛ ቤት ጭንቀፋ አይ ናይ ተምርክክ ከዛሬ ጀምሮ በጌታ በኢየሱስ ሃሌሉያ ናስቲ እንዲበርል ናተነስና በዚህ መንገድ እኔ እየጉታ ጋር እየጉ ደይቆረቁረኛል እንዲያረግልኝ ይሄንን ከመንገድ አንሳለ እንዲ በይግሪ አዎ ባላንስ አርግልኝ በቃ ትልቁ ድንጋይ አንሳ ትሄዳውና
ብቻ በእግሬ ይሁን በእጅ ማንሳ ዝም ብለህ ድንጋዮችን ምን ያረገ ነው ከመንገዴ እንደራሰን አክለኝ ና እዚጋ ና እዚ ቁምልኝ ስሙኝ በል ስሙኝ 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 የምታውቁኝ የምታውቁኝ የማታውቁኝ የማይታውቁኝ እኔ ለበርካታ ሰዎች የበርካታ ሰዎች መንገድ የማዘጋጅ መንገድ የሚያዝጋጅ ባለ ራእይ ሆኜ ተነስቼያለሁ እኔ ባለ ራእይ ነኝ በቅርብ ጊዜ ውስጥ በነ ቸርች ትመጣላችሁ ይሄ ነው አንተ ቤቴት ነው አንተ ቸርች አለው የራሴ የግል ቸርች ይሄ ነው ቸርች አለው ባሌ ምን ይባላል ቸርች ስም የእግዚአብሔር መንገድ አዘጋጅ ጸሎት ቤት ጌታ ክብርልታ ሃሌሉያ ማንም እንዳመጣ ሳይሆን ይሄን ሜሴጁ አንተ ተኝተህ ከጌታ ተቀብለሃል አው ማንም ታቀለስ ይሄ ሰው ያለበት ቦታ አይመጥነውም እንጂ እኔ ማየው ነገር አለ ይሄ ለትውልድ ሁሉ መንገድ የሚያወጣ እኔ ቆን ድንጋይ አንሳብየ ሳውራ ድንጋይ ቆይ ለለንኮ ጌታ ያሳየ ነገር አለ እራሱ ተኝቶ እንደዚህ ነው ያየው ለበርካታ ሰዎች አንተ መንገድ ያወጣ አንተ አይተሃል አሜን አሁን ኤራ እንዲህ ይሆናል በኢትዮጵያ በአፍሪካ በዓለም ባይል ይገለጣል አሜን ደሞ እስከዛሬ ድረስ አንተ ይሄን ራይት እንቶ እንዳይቆም በብዙ አንተ የሚዋጉ ሰዎች አለ መቆም አቅቶና ማየከኝ አቆ ሰይጣን ሶን ከልክሎ ገንዘብ ከልክሎ አንተ ባዶ አድርጎ ነው ማየከ አሁን እንዲህ ነው የምትሆነ ጌታ አንተን ባይል ይባርካል አሜን በጸጋ ይባርካል አሜን በፈራንስ ይባርካል አሜን ቸርች አይዘጋም አሜን እስኪ የኔ ቸርች አይዘጋም በስ የኔ ቸርች አይዘጋም እስኪ አይዘጋም በስ የኔ ቸርች አይዘጋም እስኪ አይዘጋም በስ አይዘጋም ከዛሬ ጀምሮ አቅም አገኛለሁ አቅም አገኛለሁ ጉልበት አገኛለሁ ጉልበት አገኛለሁ በክብር አገለግላለሁ በክብር አገለግላለሁ ሜላ ጄታ